ሰላም ጤና ይስጥልን። የጆም ሌክቸር ተከታታዮች እንዴት ናችሁ? እንግዲህ ዛሬ ፒኤችፒ ፋንክሽን እናያለን። ፋንክሽን ማለት ብሎክ ኦፍ ስቴትመንት ማለት ነው። ብሎክ ኦፍ ስቴትመንት ማለት ነው አንድን ስፔሲፊክ ታስክ ሊሰራልን የሚችል ብሎክ ኦፍ ስቴትመንት ፋንክሽን እንለዋለን። እንግዲህ የፋንክሽን ቤስት ፊውቸር ብለን በባለፈው ያየነው ጀስት ሪዩዛቢሊቲ ነው። ሪዩዛቢሊቲ ማለት አንድን ስፔሲፊክ ታስክ አንድ ዲክለር ካደረግን በኋላ አንድ ዲፋይን ካደረግን በኋላ በተለያየ ቦታ ጀስት ኮል እያደረግን እንጠቀማታለን እንጂ በያችን በተደጋጋሚ ዲክለር እና ጀስት ዲፋይን ማድረግ አይጠበቅብንም ማለት ነው። ስለዚህ በተደጋጋሚ ዲፋይን እና ጀስት ዲክለር ከማድረግ ይቆጥበናል ማለት ነው። ፋንክሽን አንዴ ኮል እናደርጋለን፣ ደን ያችን ፋንክሽን በተለያየ ቦታ የተለያየ አርጊመንት እየሰጠን ፋንክሽኗን መጠቀም እንችላለን ማለት ነው። ኤንድ ፋንክሽን አውቶማቲካሊ ኮል አይደረግም። ፋንክሽን አውቶማቲካሊ ኮል አይደረግም፣ ጀስት አይ ሚን ኤክስኪዩት አይደረግም። ምን ማድረግ አለብን? ፋንክሽኑን ኮል ማድረግ አለብን ማለት ነው። ኮል ካላደረግ ነው ምን አያደርግም? ኤክስኪዩት ማድረግ አይችልም፣ በራሱ ጊዜ ኤክስኪዩት አይደረግም ማለት ነው። ሶ የፋንክሽን ቱ ኢምፖርታንት አክሽን የምንላቸው ክሬቲንግ ፋንክሽን እና ኮሊንግ ፋንክሽን ነው። ክሬቲንግ ማለት ፋንክሽን ዲፊኒሽን ነው። ኮሊንግ ማለት ደግሞ ፋንክሽኑ ኤክስኪዩት እንዲደረግ ክሬት ያደረግነው ፋንክሽን ኤክስኪዩት እንዲደረግ ኮል የምናደርግበት ወይ ኮሊንግ ፒኤችፒ ፋንክሽን እንለዋለን ማለት ነው። ሶ ፋንክሽን ኔም መስት ቢ ስታርት ዊዝ ሌተር ኦር አንደርስኮር። በሌተር ወይም ደግሞ በአንደርስኮር መጀመር አለበት ፋንክሽን። ለምሳሌ በባለፈው ቫሪያብል ስናይ ቫሪያብል ኬስ ሴንሲቲቭ ነው ብለናል። ቫሪያብል በሌተር ወይም ደግሞ በአንደርስኮር ካልጀመረ ምንድነው ፕሮብለም ሊያመጣብቻ ወይም ደግሞ ፕሮብለም ዲስፕሌይ ያደርጋል። ስለዚህ እንደዛ እንዳይሆን ኤቭሪ ፒኤችፒ ቫሪያብል መስት ቢ ስታርት ዊዝ ሌተር ወይም አንደርስኮር፣ በሌተር ወይም በአንደርስኮር መጀመር አለበት። ኤንድ ፒኤችፒ ፋንክሽን ኬሴንሴቲቭ አይደለም። ለምሳሌ ቫሪያብል ፒኤችፒ ቫሪያብል ኬሴንሴቲቭ ነው ብለናል። አንድ ቫሪያብል ኔም በካፒታል እና በስሞል ሌተር ብናደርገው የተለያየ ቫሪያብል ነው። ሲስተሙ የተለያየ ቫሪያብል እንደሆነ ነው አንደርስታንድ የሚያደርገው። ፋንክሽን ግን አንድ ፋንክሽን ኔም በካፒታል ሌተር እና በስሞል ሌተር ብናደርገው ምንም አይነት የሚያመጣው ዲፍረንስ የለም ማለት ነው። ምክንያቱም ፋንክሽን ፒኤችፒ ፋንክሽን ኔም ኬስ ሴንሲቲቭ ስላልሆነ ማለት ነው። ኬስ ሴንሲቲቭ ስላልሆነ ኦኬ። ፒኤችፒ ፋንክሽን ሴንታክስ፣ ፒኤችፒ ፋንክሽን ሴንታክስ እንግዲህ እዚህ ጋር እንደምታዩት ፒኤችፒ በሁለት አይነት ወይ ዲክለር ወይም ዲፋይን ማድረግ እንችላለን። ዲፋይን ማድረግ እንችላለን። እዚህ ጋር የምታዩት ፋንክሽን ዊዛውት ፓራሜትር ማለት ነው። እዚህ ጋር ፋንክሽን ዊዝ ፓራሜትር ማለት ነው። እዚህ ጋር ፋንክሽን ኪወርድ እንጠቀማለን። ደን ፋንክሽን ኔም አለኝ። እዚህ ጋር ፓረንተሲስ አለኝ። ፓረንተሲስ ከዘጋው በኋላ ፋንክሽን ቦዲ ከፍታለሁ። ሶ ኢንሳይድ ኦፍ ፋንክሽን ቦዲ ጀስት ፋንክሽን ኮድ ቱ ቢ ኤክስኪዩትድ፣ የፈለጋችሁትን ኮድ ፋንክሽን ውስጥ ኤክስኪዩት የሚደረገውን ኮድ ትጽፋላችሁ ማለት ነው። ኢንሳይድ ኦፍ ፋንክሽን ቦዲ ደን እንደዛ ግን ከጨረስን በኋላ ምን ማድረግ አለብን? ፋንክሽን ኮል እናደርጋለን ማለት ነው። ፋንክሽኑን ኮል እናደርገዋል። እዚህ ጋር ኔም ማለት ፋንክሽኔን ኮል እያደረጉ ነው። ኔም ማለት ፋንክሽኔን ኮል እያደረጉ ነው። እዚህ ጋር ፋንክሽን ዴፊኒሽን ዊዝ ፓራሜትርም ደሴም ነው። እዚህ ጋር ፓራሜትር መልቲፕል ፓራሜትር እንጠቀማለን። ፓራሜትር ዋን ቱ ስሪ የፈለጋችሁትን፣ ከዛ በኮማ ነው የምናስቀምጠው። ይህን ካስቀመጥን በኋላ እዚህ ጋር ኢንሳይድ ኦፍ ደ ቦዲ በዚህ በፋንክሽን ውስጥ ኤክስኪዩት የሚደረገውን ኮድ እንጽፋለን። ኮዳችን ከጨረስን በኋላ ኮል እናደርጋለን ማለት ነው። እዚህ ጋር የምታዩት ፋንክሽን ኔም አለኝ፣ ደን አርጊመንት አለ። አርጊመንት ማለት የፓራሜትር ቫሊዩ ማለት ነው። እዚህ ጋር ፓራሜትር ነው፣ የፓራሜትር ቫሊዩ አርጊመንት ነው የሚባለው። በዚህ መልኩ ኮል ማድረግ እንችላለን። ስለዚህ እነዚህ ፋንክሽን ዲፋይን ስናደርግ ወይም ደግሞ ፋንክሽን ዲፊኒሽን ስንገልጽ ዊዝ ፓራሜትር ወይም ደግሞ ዊዛውት ፓራሜትር ማስቀመጥ እንችላለን ማለት ነው። ማስቀመጥ እንችላለን። ኦኬ እዚህ ጋር ኤግዛምፕል ዊዝ ፓራሜትር እዚህ ጋር ስናይ ፋንክሽን አለኝ፣ እዚህ ጋር ፋንክሽን ኪወርድ አለኝ። ከዛ ፋንክሽን ኔም አድ ነው። አድ ላይ ሁለት ቫሪያብል አለኝ ናምዋን እና ናምቱ የሚለኝ። ደን ኢንሳይድ ኦፍ ደ ፋንክሽን ቦዲ ጀስት አንድ ቫሪያብል አለኝ ሳም የሚል። ሳም የናምዋን እና የናምቱን ድምር የሚይዝልኝ ነው። ደን እዚህ ጋር ኢኳል ላይ አውትፑት የሚያወጣልኝ ማለት ነው። ይህ ፋንክሽን ቦዲ ነው። ይህ ደግሞ ፋንክሽን ዊዝ ፓራሜትር ማለት ነው። ደን ይህን ከጨረስን በኋላ ቦዲያችን ዘግተ እዚህ ጋር ፋንክሽናችን አድ አደረግን ማለት ነው። አይ ሚን ኮል አደረግን። አድ የሚለው ፋንክሽን ኔም ነው። ደን እዚህ ጋር አርጊመንት ናቸው። አርጊመንት ቴን ማለት የናም ዋን ቫልዩ ነው። አርጊመንት ቱ ማለት የናም ቱ ቫልዩ ነው ማለት ነው። እንደዚህ በማድረግ ጀስት ፋንክሽናችንን ዲፋይን እናደርጋለን።
እዚህ ጋር ፋንክሽን ሪተርን ታይፕ ይጠቀማል። ላይክ እንግዲህ ፋንክሽን ሪተርን ማለት ጀስት ቫሊዩ ሪተርን ማለት ነው፣ ወይ ደግሞ ኤክስኪዩት የሆነውን ሪተርን ማለት ነው። ሪተርኑ ደግሞ እዚህ በኢኮ ዲስፕሌይ እናደርገዋለን ማለት ነው። እዚህ ጋር ፋንክሽን ዊዝ ፓራሜትር ነው። ሳም ውስጥ ጀስት ፓራሜትር አለኝ እዚህ ጋር ፓራሜትር ኤክስ እና ዋይ የሚባል የዛ ፓራሜትር ኤክስ እና ዋይ ድምር የሚይዝ ዜድ የሚባል አለ። ዘን ሪተርን ዜድ አልኩት፣ ሪተርን ቫሊዩ ድምሩን የሚይዝልኝን ዜድ ሪተርን አድርግልኝ አልኩት። ከዛ ቦዲን ከዘጋው በኋላ እዚህ ኮል ሳደን ሰም ዶት ፋይቭ ቴን ሰጠሁት። ፋይቭ ማለት ኤክስ ማለት ነው፣ ቴን ማለት ዋይ ማለት ነው። ከዛ በኋላ ኢኮ ፋይቭ ፕላስ ቴን እዚህ ኳልስ ቱ ብዬ ዶት ሰም ፋይቭ ፕላስ ቴን አልኩ። እዚህ ጋር ኮል ነው። ይችኛዋ ጀስት ፋንክሽን ኮል ነች። ሁለተኛው ላይም እቺ ፋንክሽን ኮል ነች። ይችኛዋም ፋንክሽን ኮል ነች። እቺን ፋንክሽን ስንት የተጠቀምኳት ስንት የኮል አደረኳት? ሶስት የኮል አደረኳት። ይህ ማለት ሪዩዛቢሊቲ ማለት ነው። እዚህ ጋር ዊዛውት ዊዝ ዲፍረንት ፓራሜትር ተመሳሳይ ፋንክሽንን በት ዲፍረንት ፓራሜትር ኮል አደረግኩት ማለት ነው። ኮል አደረግኩት ዳት ማለት የፋንክሽን ኢምፖርታንት ፊቸሩ ሪዩዛቢሊቲ ነው ያልነውን እዚህ ጋር እናያለን ማለት ነው። ኦኬ አናዘር ኢምፖርታንት ፖይንት ዳይናሚክ ፋንክሽን ኮል አለ። እዚህ ጋር የምናየው ጀስት ፋንክሽን ኮል ነው፣ ዳይናሚክ አይደለም፣ ጀስት ፋንክሽን ኮል ነው። ሁለተኛው ግን እዚህ ጋር ዳይናሚክ ፋንክሽን ኮል የምንለዋለን። ዳይናሚክ ማለት ላይክ ፋንክሽኑ ኤክስኪዩት ዳይሬክትሊ ኤክስኪዩት ይሆናል ማለት ነው፣ ፋንክሽኑ ኮል ሳናደርግ። ያ ማለት ምን ማለት ነው? ያ ማለት እዚህ ጋር ለምሳሌ ፋንክሽን ናም የሚባል ፋንክሽን ኔም አለኝ፣ ኔም የሚባል ፋንክሽን ኔም አለኝ። ደን ይህ ኔም የሚባል ፋንክሽን ኔም ቦዲ አለው። ቦዲ ላይ ላይክ ቢ የሚባል ቫሪያብል አለ። ደን ኢኮ ቢ ቢን አውትፑት ያወጣልኛል ማለት ነው። አውትፑት ያወጣልኛል። ከዛ በኋላ እዚች ጋር ጀስት ቫሪያብል ሌላ ቫሪያብል ክሬት አድርጌ ጄዝ ኢኳልስቱ ናም አልኩት። ጄዝ ኢኳልስቱ ናም። ጄዝ ኢኳልስቱ ናም ማለት ናም ማለት ፋንክሽን ኔሜ ነው ኔሜ ነው። ለዚህኛው ቫሪያብል እንደ ቫሊዩ ሰጠሁት ማለት ነው። ጀ ለሚባል ቫሪያብል እንደ ቫሊዩ ሰጠሁት። ከዛ በኋላ ጀን እንደ ፋንክሽን ኮል አድርገዋለሁ ማለት ነው። ቫሪያብል ጀ ደን ፋንክሽን ሰጠዋለሁ። አሁን እዚህ ጋር እንደዛ ስናደርገው ሲስተሙ ምንድን ነው የሚረዳው? ፋንክሽኑ ኮል እንደተደረገ ነው የሚረዳው እና አውቶማቲካሊ ኮል ኤክስኪዩት ያደርገዋል፣ ዳይናሚካሊ ኤክስኪዩት ያደርገዋል ፋንክሽኑ ማለት ነው። ስለዚህ ዳይናሚካሊ ከሆነ እዚህ ጋር ሁሌም ፋንክሽን ኔማችንን እንደ ቫሊዩ እንጠቀመዋለን ለአንድ ቫሪያብል፣ ደን ያን ቫሪያብል ደግሞ እንደ ፋንክሽን እንጠቀመዋለን። እንደዚህ የምንጠቀም ከሆነ ዳይናሚክ ፋንክሽን ኮል እንለዋለን ማለት ነው። ዳይናሚክ ፋንክሽን ኮል እንለዋለን። ኦኬ አናዘር ኢምፖርታንት ፖይንት እንግዲህ ፒኤችፒ ፋንክሽን አርጊመንት ነው። አርጊመንት ማለት ፓስ ፋንክሽን ስሩ አርጊመንት ማለት ነው። አርጊመንት ጀስት ላይክ ቫሪያብል ነው የምንጠቀመው። እዚህ ጋር አርጊመንት ማለት የፓራሜትር ቫሊዩ ማለት ነው። ላይክ ቅድም እንደነገርኳቸው እዚህ ጋር ፓራሜትር ኤፍኔም የሚባል አለ። ለዚህ ኤፍኔም የሚባል ፓራሜትር ጃኒ የሚባል ቫሊዩ ሰጠሁት ማለት ነው። ስለዚህ ይህ ፓራሜትር ነው፣ ይሄ ደግሞ አርጊመንት ነው ማለት ነው። ስለዚህ እንደዚህ በምናደርግበት ወይ ፓራሜትር ኤንድ አርጊመንት ሪሌሽንሽፕን እናያለን ማለት ነው። ኦኬ ደ ኔክስት ፖይንት ጀስት ፓሲንግ አርጊመንት ባይ ሪፈረንስ እና ፓሲንግ አርጊመንት ባይ ቫሊዩ እናያለን ማለት ነው። ፓሲንግ አርጊመንት ባይ ሪፈረንስ ማለት እንግዲህ ኮፒ ደ ቫሊዩ ኦፍ ደ ፋንክሽን ደ ቫሊዩ ኦፍ ደ ቫሪያብል ቱ ደ ቫሊዩ ኦፍ ደ ሪፈረንስ ማለት ነው። እዚህ ጋር የምታዩት ሁሌም ሪፈረንስ እንጠቀም ኤንድ እንጠቀማል። ኤንድ ኦፕሬተር ነው የምንጠቀም። ኤንድ ኦፕሬተር ማለት ሪፈረንስ ማለት ነው። ሪፈረንስ ማለት ነው። ሪፈረንስ ማለት ለምሳሌ እዚህ ጋር ፋንክሽን የሚል አለ። አድ ፋይቭ የሚል ፋንክሽን ኔም አለ። ፋንክሽን ኔም አለ እዚህ ጋር ደን ፓራሜትሬ ቫሊዩ ነው የሚባለው። ቫሊዩ ነው የሚባለው። የዚህ ቫሊዩ ሪፈረንስ ሰጥተውት ሪፈረንስ ማለት ሌላ ሪፈረንስ ኔም አለው ማለት ነው። ቫሊዩ ሌላ ተለዋጭ ኔም አለ ማለት ነው። ተለዋጭ ኔም አለ። ስለዚህ እዚህ ጋር ቫሊዩ ፕላስ እዚህ ኳስ ፋይቭ ብያለሁ። ደን እዚህ ጋር ፋንክሽን ከዘጋው በኋላ ናም እዚህ ኳስ ቱ ብዬ ኔም እዚህ ኳስ ቱ ብዬ አድ ፋይቭ ኔም። ይህ ማለት ምን ማለት ነው? የቫሊዩ ሌላኛ ሌላ ስሙ ናም ነው ማለት ነው። ሪፈረንስ ማለት እንደዛ ነው። ለምሳሌ ይህ ሰው አበበ ከበደ የሚባል አለ። አንድ ሰው አበበ እና ከበደ ተብሎ ሊጠራ ይችላል። አንድ ሰው በሁለት ስም ሊኖረው ይችላል። አንድ ሰው ነው፣ ነገር ግን ሁለት ስም ነው ማለት ነው። እዚህ ጋርም አንድ ቫሪያብል ነው፣ አንድ ቫሪያብል ነው ግን ሁለት ስም ነው ማለት ነው። አንድ ቫሪያብል ነው ግን ስሙ ግን ቫሊዩ እና ናም ይባላል ማለት ነው። ለምሳሌ የዚኛውን ቫሊዩ ሲቀይረው የዚህም አብሮ ይቀየራል። የዚህም ቫሊዩ ሲቀይረው የዚህም አብሮ ይቀየራል። ዳት ሚስ አንድ ቫሪያብል ስለሆነ አንድ ቫሪያብል የተለያየ ቫሊዩ መያዝ ስለማይችል ጀስት ሁሉም አውቶማቲካሊ ይቀየራል ማለት ነው። እዛ ጋር ኤግዛምፕል ስንሰራ እናየዋለን። ኤግዛምፕል እየሰራን ስንሄድ እናየዋለን።
ፓሲንግ አርጊመንት ባይ ቫልዩ ማለት ደግሞ ጀስት ፋንክሽን አድ የሚላለኝ ፋንክሽን አድ የሚላለኝ ይህ ፋንክሽን አድ ቫልዩ አንድ ቫሪያብል አለኝ ቫልዩ የሚባል ቫሪያብል ደን ኢኮ ቫልዩን በራሱ ቫሪያብሉ እንደዋጣልኝ ያደረግኩት አድ ቱ አልኩት። ይህ ምንድነው ዳይሬክትሊ ቫልዩን የሰጠሁት ሪፈረንስም አይደለም ምንም አይደለም። ስለዚህ ቫልዩ ቫልዩ ቱ ይሰጠዋል ማለት ነው እንጂ ምንም ዳይሬክትሊ ከሌላ ቫሪያብል ጋር ምናምን ሪፈረንስ ወይም የሚያስቀምጠው ሪሌሽንሽፕ የለውም። ዳይሬክትሊ ቫልዩ ፓስ የምናደርግ ከሆነ ፓሲንግ አርጊመንት ባይ ቫልዩ ይሆናል ማለት ነው። ፓሲንግ አርጊመንት ባይ ቫልዩ ይሆናል ማለት ነው። and php default argument የምንለው php እና እዚህ ጋር php default argument ለምሳሌ add የሚባል ፋንክሽን አለኝ add የሚባል ፋንክሽን አለኝ። እዚህ add የሚባል ፋንክሽን ላይ just አንድ ፓራሜትር አለኝ a ፓራሜትር so እዚህ ጋር ፋንክሽን ቦዲ ላይ echo the height is a ሚላለኝ the height is a ሚላለኝ። ስለዚህ እዚህ ጋር ኮል በማድረግበት ጊዜ ፋንክሽኑን ቫልዩ ሰጥቼ ከሰጠው ፓስ ካደረኩት a 5 የነበረው 350 ይሆናል ማለት ነው። 350 ኤንድ ኤ ብዬ ዝም ብዬ ዊዛውት አርጊመንት ካስቀመጥኩት ደግሞ ባይ ዲፎልት ኤን ማንን ይወስዳል? 50ን ይወስዳል ማለት ነው። ይህ ምን ማለት ነው? ዲፎልት አርጊመንት ቫሊዩ እንለዋለን። ዲፎልት አርጊመንት ቫሊዩ እንለዋለን። እየሰራን እንሂድ፣ እየሰራን ጀስት ዋን ባይ ዋን ፕራክቲስ እያደረገን እንሂድ። ስለዚህ ፋንክሽን ዲፊኒሽን ዊዝ ፓራሜትር ነው። ዊዛውት ፓራሜትር ዲፋይን ማድረግ እንችላለን ብያለሁ። ስለዚህ ፋንክሽን ብዬ እዚህ ጋ ደን እዚህ ኳልሱ ፋንክሽን ኔም ሊስት ለምሳሌ አድ ብዬ ደን እዚህ ጋ እጄ ቦዲን አስቀምጣለሁ። ከዛ በኋላ ኢኮ ደን እዚህ ጋ ፓራሜትር ለምሳሌ ዲስ ኢዝ ማይ ፈርስት ፋንክሽን ብዬ ከዛ ሰሚኮለን አደርጋለሁ ማለት ነው። አሁን ኤክስኪዩት ባደርገው አውትፑት አይሰጠኝም። ለምን? ፋንክሽን ኤክስኪዩት አልተደረገም። ለምን? እዚህ ጋር ኮል ስላላደረግኩት ማለት ነው። ኮል ማድረግ አለብኝ። ምን ብዬ ነው ኮል ማደርገው? ፋንክሽን አድ ብዬ ኮል አደረግኩት። አሁን አውትፑት ይኖረኛል ማለት ነው። ዲስ ማይ ፈርስት ፋንክሽን ብሎ አውትፑት ይሰጠኛል። ይህ ማለት ምንድን ነው? ኮሊንግ ፋንክሽን ዊዛውት ፓራሜትር ማለት ነው። አይ ሚን ዲፋይን ፋንክሽን ዊዛውት ፓራሜትር ማለት ነው። ዊዛውት ፓራሜትር ዊዝ ፓራሜትር ከሆነ ጀስት ፓራሜትር እዛ ጋር መጠቀም አለብኝ። ለምሳሌ ኤ ኮማ ብዬ ጀስት ቢብል እዚ ጋ ሁለት ፓራሜትር ተጠቀምኩ። ኤ እና ቢሚን ፓራሜትር ተጠቀምኩ ማለት ነው። እዚ ጋ ሄድና ለምሳሌ አንድ ፓራሜትር ሰም የሚል ፓራሜትር አለኝ። እዚ ኳልስቱ ቫሪያብል ኤ ሲደመር ቫሪያብል ቢ ያልኩት ማለት ነው። ቫሪያብል ቢ ዘን እዚህ ጋር እጄ ጀስት ዶት አድርጌ ሰም ቫሪያብል ሰም ማለት ነው። ቫሪያብል ሰም እዚህ ኮልስቱ ቫሪያብል ሰም እንዲዋጣልኝ አደርጋለሁ። ቫሪያብል ሰምን እንዲዋጣልኝ አደርጋለሁ። እንደዚህ ካደረጉ በኋላ እዚህ ጋር ቫልዩ ፓስ ማድረግ አለብኝ ማለት ነው። አርጊመንት ማለት እዚህ ጋር ምንድነው? ፓራሜትር ነው። ፓራሜትሩ ወደ ቫልዩ ስንሄድ አርጊመንት ይሆናል ማለት ነው። ስለዚህ አርጊመንት ፓስ እናደርግ ፋይቭን ሲክስ ብዬ ሰጠሁት ማለት ነው። አሁን እዚህ ጋር የሚደምርልኝ ፋይቭ ሲደምር ሲክስ 11 ይሰጠኛል ማለት ነው። 11 ስለዚህ እነዚህ ቫልዩ ዳይሬክትሊ ለማን አሳይን ተደረጉ? ለኤና ለቢ ማለት ነው። ለኤና ለቢ አሳይን ተደረጉ። ስለዚህ ፓሲንግ አርጊመንት ባይ ቫልዩ ማለት ብለን ያየ ነው ማለት ነው። ስለዚህ አሁን ኤክስኪውስ አደርገው ድምሩ 11 ብሎ ሰጠኝ ማለት ነው። 11 ብሎ ድምሩን አስቀመጠልኝ። እዚህ ጋር ፓራሜትርን ስንጠቀም ዳታ ታይፕ መስጠት እንችላለን። ለምሳሌ ኢንት ብዬ ኤንድ እዚህ ጋር ኢንት ብዬ መስጠት ይችላሉ። ሰጥቼ ኤክስኪውስ አደርገው ተመሳሳይ ነው። መስጠትም እንችላለን አለመስጠትም እንችላለን። ዳታ ታይፕ መስጠት ፒኤችፒ ቫሪያብል ላይ ኦፕሽናል ነው ብለናል። ምክንያቱም ሲስተሙ ወይ ደግሞ ፒኤችፒ ላይ ቫሪያብል ዲክላር አድርገን ያ ቫሪያብል ምን አይነት ዳታ ታይፕ እንዳለው የሚታወቀው ቫሊዩ በምንሰጠው ነው። ቫሊዩ ስትሪንግ ከሰጠሁት ቫሪያብሉ ዳታ ታይፑ ስትሪንግ ነው ማለት ነው። ኢንቲጀር ከሰጠሁት ቫሪያብሉ ዳታ ታይፑ ኢንቲጀር ነው ብሎ ነው የሚረዳው። እና ጀስት ዝም ብለን ዊዛውት ዳታ ታይፕ መጠቀም እንችላለን ማለት ነው። ዊዛውት ዳታ ታይፕ ዝም ብለን ቫሪያብሎችን ዲክለር እያደረግን ማየት እንችላለን ማለት ነው። ስለዚህ ይህ ምንድነው የሚባለው? ፋንክሽን ዲፊኒሽን ዊዝ ፓራሜትር ማለት ነው። ፋንክሽን ዲፊኒሽን ዊዝ ፓራሜትር። ፓራሜትር ከተጠቀምን ሁሌም ቫልዩ እንጠቀማለን። ፓራሜትር ካልተጠቀምን ሁሌም ፓራሜትር እንትን አርጊመንት አልጠቀምም ማለት ነው። ሌላ ጀስት ፋንክሽን ሪተርን ታይፕ ይጠቀማል ያልነው፣ ጀስት ሪተርን መጠቀም ይችላል ላይክ እንደ ሌሎች ፕሮግራሞች ማለት ነው። ለምሳሌ እዚች ጋር ልሄድና ሪተርን
ሪተርን ሰም አልኩት፣ ሪተርን ሰም አልኩት። ሪተርን ሰም ብዬ እዚህ ጋር ምን ማለት አለብኝ? አውትፑት እንዲኖረኝ ኢኮ ማለት አለብኝ ማለት ነው። እዚህ ጋር ኢኮ ማለት አለብኝ። እዚህ ጋር ሪተርን ነው፣ ቫሉ ሪተርን አድርገ ሪተርን የተደረገው ቫሉ ደግሞ እዚህ ጋር ዲስፕሌይ እንዲደረግ ነው ያለ ያልኩት። ደን ኤክስኪዩስ አደርገው 11 ብሎ ያወጣልኛል ማለት ነው። ይህ ምንድነው? ፋንክሽን ላይ ሪተርን ታይፕ መጠቀም እንችላለን ማለት ነው። ፋንክሽን ላይ ሪተርን ታይፕ መጠቀም እንችላለን። ሌላ ፋንክሽን ዳይናሚክ ኮል ብለን ያየነው ነው ቅድም። ዳይናሚክ ኮል ማለት ጀስት ፋንክሽን ኮል ሳናደርግ አውቶማቲካሊ ፋንክሽኑ ኤክስኪዩት ይደረጋል ማለት ነው። ስለዚህ ፋንክሽን ኮል ዳይናሚክ አይ ሚን ፋንክሽን ዳይናሚክ ኮል በምንጠቀምበት ጊዜ ጀስት ቫሪያብል ዲክለር እናደርጋለን። አንድ ቫሪያብል እዚህ ጋር አንድ ቫሪያብል ዲክለር አለ፣ ለምሳሌ ዋይ የሚባል ቫሪያብል ልስጥ። ከዛ ዋይ የሚባል ቫሪያብሉን ፋንክሽን ኔሙን እንደ ቫሊዩ ልስጦ አድ ብዬ ማለት ነው። አድ ብዬ አድ ማለት ፋንክሽን ኔሜ ነው። ለዋይ እንደ ቫሊዩ ሰጠሁት ማለት ነው። እንደ ቫሊዩ ከሰጠሁት በኋላ እዚች ጋር መጥቼ አድ የምትለዋን ኮል ማድረጋት በማን ነው? በቫሪያብል ዋይ ማለት ነው። ቫሪያብል ዋይ 5 6 5 6 ማለት ኤ እና ቢ ማለት ነው። ኤንድ ዋይ ማለት ደግሞ እዚህ ጋር የፋንክሽን ኔሙ ስለያዘልኝ ፋንክሽኑ ኦልሬዲ ማለት ነው። ከዛ እንደዛ ካደረግ በኋላ ሴቭ ላድርግና ኤክስኪዩት ላድርገው። ኤክስኪዩት ሳደርገው ሴም ነው፣ ምንም አይነት ዲፍረንስ የለውም። ለምሳሌ እዚህ ጋር ኤት ብሰጠው ኤት ብሰጠው ኤክስኪዩት 14 ብሎ ይሰጠኛል ማለት ነው። 14 ብሎ ይሰጠኛል። ስለዚህ ምንም አይነት ዲፍረንስ አይመጣም፣ ምንም አይነት ዲፍረንስ አይመጣም። ስለዚህ ምንድን ነው የሚባለው? ዳይናሚክ ኮል ኦፍ ዘ ፋንክሽን ማለት ነው። የፋንክሽን ዳይናሚክ ኮል፣ የፋንክሽን ዳይናሚክ ኮል በዚህ እናየዋለን ማለት ነው። ሌላ ፋንክሽን አርጊመንት ባይ ሪፈረንስ እና ባይ ቫሊዩ ብለን ያየነው ነው። ፋንክሽን ባይ ቫሊዩ ማለት ጀስት ላይክ እዚህ ጋር እንደተጠቀው ነው ማለት ነው። ዳይሬክትሊ ቫሊዩን ፓስ ማድረግ ማለት ነው። ፓስ ማድረግ። ባይ ሪፈረንስ ማለት ግን እዚህ ጋር ምን መጠቀም አለብን? ኤንድ ኦፕሬተር እንጠቀማለን። ኤንድ ኦፕሬተር ዳት ሚንስ ኤ እና ቢ ሌላ ተለዋጭ ኔም አለው ማለት ነው። ኤ እና ቢ ሌላ ተለዋጭ ኔም አለው ማለት ነው። እዚህ ጋር ኤ ኤንድ ቢ ብዬ ሰም እዚህ ኮርሱ ኤ ፕላስ ቢ አልኩትኝ። ከዛ እዚህ ጋር ሊድ እና እዚህ ጋር ሊድ እና ለምሳሌ ሁለት ቫሪያብል ዲፋይን ላድርግ። ለምሳሌ ቪ እዚህ ኮርስ ቱ ብዬ ኤት ኤንድ እዚህ ጋር ቫሪያብል ማን ልበል? ጀስት ዩ ያ ዩ እዚህ ኮርስ ቱ ናይን አድርጌ ሰጠሁት ማለት ነው። ሁለት ቫሪያብል ሰጠሁት። ከዛ እዚህ ጋር ኮርስ አደርግ ላይክ ቫሪያብል ቪ ኤንድ ኤንድ ቫሪያብል ዩ አልኩኝ ማለት ነው። ቫሪያብል ዩ ከዛ እንደዛ በማድረግበት ጊዜ ምን አይነት ምን ማለት ነው? እዚህ ጋር ሪፈረንስ ስለተጠቀምኩኝ ለዛ ሪፈረንስ ነው ቫሊዩ እዚህ ጋር የተጠቀምኩት። ዳት ሚንስ ኤ ማለት የኤ ሌላ ስሙ ቪ ነው ማለት ነው። የቢ ሌላ ስሙ ዩ ነው ማለት ነው። የቢ ሌላ ስሙ ዩ ነው። ስለዚህ ቪ የያዘውን ቫሊዩ ሁሌም ኤ ይዛል፣ ዩ የያዘውን ቫሊዩ ሁሌም ቢ ይዛል። ምክንያቱም የተለያየ ስም አንድ ቫሪያብል ተብሎ የሚጠሰው አንድ ቫሪያብል አለ፣ ግን ያ ሁለት ስም አለው ኤ እና ቪ የሚባል ወይም ቢ እና ዩ የሚባል ማለት ነው። ስለዚህ ኤክስኪውስ አድርገው 17 ሰጠኝ። 8 ሲደመር 9 17 ስለሚሆን ማለት ነው። ለምሳሌ እዚህ ጋር ቫሊዩ ብሰጠው ቫሊዩ የኤ እና የቢ ኤ ብዬ እዚህ ጋር ኤ ኢዝ ኢኳልስ ቱ ፎር ብለው እና ፎር ብለው እና ቫሪያብል ቢ ኢዝ ኢኳልስ ቱ ሲክስ ብለው ድምሩ ስንት ነው የሚመጣው? አሁን ኤክስኪዩት ባደረገው 10 ነው የሚሰጠኝ። ለምን እዚህ ጋር ቪ እና ናይን ነበረ። ከዛ መጨረሻ ላይ እዚህን አንቦ ይህን ወደ ኤክስኪዩት ማድረግ ሲመጣ ሌላ ቫሉ ያገኛል። ኤ ፎር ነው፣ ቢ ሲክስ ነው። ታት ሚንስ ቪም ዩም ቫሉያቸው ስንት ይሆናል? ፎር ሲክስ ይሆናል ማለት ነው። ፎር ሲክስ ይሆናል። ኤክስኪዩት ባደረገው 10 ነው የሚመጣ። ለምሳሌ መሆኑን ለማረጋገጥ እዚህ ጋር ኢኮ ብዬ ኢኮ ብዬ እዚህ ጋር ለምሳሌ ኖ ኢኮ ብዬ ቫሪያብል ቪ ልበለው። ለምሳሌ ቫሪያብል ቪ ልበለው። ኤንድ አሁንም ኢኮ ብዬ እዚህ ጋም ጀስት ቫሪያብል ዩ ልበለው ማለት ነው። ቫሪያብል ዩ ያ ማለት ምንድን ነው? አሁን እዚህ ጋር ቪ ኤት ነው፣ ዩ ናይን ነው። መውጣት የነበረበት ቪ ኤት ነው፣ ዩ ደግሞ ናይን ብሎ ነበር። ነገር ግን እዚህ ጋር ቫሉ የኤ እና የቢን ቫሉ ስለቀየርኩት አብሮ እነዚህም ቫሉ ይቀየራል ማለት ነው። ስለሚቀየር ቪ ስንት ነው? 4 ነው። ዩ ደግሞ ሲክስ ይሆንልኛል ማለት ነው። ኤክስኪውስ አድርገው አያችሁ፣ ፎር ማለት ቪ ማለት ነው፣ ዩ ማለት ደግሞ ሲክስ ማለት ነው። ስለዚህ እንደዚህ አይነት ቫሊዩ እንደዚህ አይነት ሪፈረንስ በምንጠቀምበት ጊዜ ዳይሬክትሊ ኤ እና
ቪ ተመሳሳይ ናቸው ነው የሚለን፣ ቢ እና ዩ ተመሳሳይ ናቸው ማለት ነው። ቫሊዩ በቀየር ቁጥር የሁለቱም ምን አንድ ላይ አውቶማቲካሊ የሚቀየር፣ ምክንያቱም አንድ ኔም የተለያየ አንድ ቫሪያብል የተለያየ ኔም ማለት ነው። የተለያየ ኔም ተብሎ ስለሚታሰብ ማለት ነው። ባይ ቫሊዩ አርጊመንት ፓስ አርጊመንት ባይ ቫሊዩ ከሆነ ግን ዳይሬክትሊ ምን ማድረግ ነው? ይህንን ማጥፋት ማለት ነው። ይህንን አጠፋል። ይህንን ካጠፋሁት አሁን ኤንድ የሚለው ኦፕሬተር ከጠፋ አሁን እዚህ ጋር ቪ እና ኤ ምንም አይነት ሪሌሽንሽፕ የላቸው። ኤንድ የሚለው ጠፍቷል። ኤ ሌላ ቫሪያብል ነው፣ ቪ ሌላ ቫሪያብል ነው። ኤ ሌላ ቫሪያብል ነው፣ ቪ ሌላ። አሁን ይህ ካጥፍቻ አሁን ኤክስኪዩዝ አደርገው አውትፑት የስንት ነው የሚመጣው? አስር ማለት ይህኛው ሰማቸው ማለት ነው። ሰም ስምንት አይ ሚን ፎር ሲደመር ሲክስ ሰማቸው አስር ይመጣል። ከዛ በኋላ የቪ እና ዩ ቫሊዩ ግን ስምንት እና ዘጠኝ ነው፣ አይቀየርም ማለት ነው። ኤክስኪዩዝ አድርገው አስር ይመጣል፣ ስምንት እና ዘጠኝ ራሳቸው ይመጣሉ። ምን ኦፕሬተራችሁ ስለተቀየረ የኤ እና የቢ ዝምድናቸው ኦልሬዲ ጠፍቷል ማለት ነው። ስለዚህ ምንም ቫሪያብሎቹ ምን የሚያገናኛቸው ነገር የለም። ኤ ሌላ ቫሪያብል ነው፣ ቪ ዩ ሌላ ቫሪያብል ነው፣ ቪ ሌላ ቫሪያብል ነው ማለት ነው። ባይ እንትን ሪፈረንስን ካልተጠቀምኩኝ ኦኬ። ስለዚህ ጀስት ፓስ አርጊመንት ባይ ሪፈረንስ እና ፓስ አርጊመንት ባይ ቫሊዩ ከሆነ እንደዚህ አይነት ሚኒንግ እናገኛለን ማለት ነው። ሌላኛው ጀስት ዲፎልት አርጊመንት ነው። ዲፎልት አርጊመንት እንግዲህ ዲፎልት አርጊመንት ማለት ምንድን ነው? ለምሳሌ እዚህ ጋር ኤ የሚባል ቫሪያብል አለኝ። ኤ የሚባል ቫሪያብል አለ። ኤ ኢዝ ኢኳልስ ቱ 45 ብዬ ቫሊዩ ሰጠሁት። ኤ የሚባል ኤ ኢዝ ኢኳልስ ቱ 45 ብዬ ሰጠሁት ማለት ነው። ደን እዚህ ጋር ይህን ላጥፋው እና ለምሳሌ እዚህ ጋር ኤን አውጣልኝ ልበለው። ደን እነዚህ ላጥፋቸው፣ እነዚህ ላጥፋቸው እና እነዚህ ላጥፋቸው እና እዚህ ጋር ሂጄ ለምሳሌ ፎር ብለው እዚህ ጋር ይኮ ፎር አልኩት። ፎር ማለት የማን ቫሊዩ ነው? ኤ ቫሊዩ ማለት ነው። ስለዚህ አሁን አውትፑቴ ፎር ነው የሚሆነው፣ ፎር ይመጣልኛል ማለት ነው። ስለዚህ አሁን ዲፎልቱን አልጠቀም እዚህ ጋር ማለት ቫሊዩ የሰጠሁት ዲፎልት ቫሊዩ ነው። ዲፎልት ቫሊ ነው። ለምሳሌ እዚህ ጋር ፎር ባልጠቀም እዚህ ጋር ፓስ አላደርግ ፎር ሳልጠቀም ዝም ኤክስኪዩት ባደርገው ማን ያወጣልኛል? 45 ነው የሚያወጣልኝ። 45 የሚለኝ ለምንድን ነው? ባይ ዲፎልት 45 የሰጠሁትን ዲፎልት ዳይሬክትሊ ለዋይ ይሰጠዋል ማለት ነው። ለዋይ ይሰጠዋል። ስለዚህ ቺን አይ ሚን እዚህ ጋር ቫሊዩ ሁሌም ከተጠቀምን የሰጠነውን ቫሊዩ ነው የሚወስደው። ቫሊዩ ካልወሰድን ደግሞ ይህ መጀመሪያ ዲክለር ስናደርግ የሰጠነውን ቫሊዩ ይዞ ይሄዳል ማለት ነው። ዲክለር ስናደርግ የሰጠውን ቫሊዩ ይዞ ይሄዳል። ስለዚህ እንደዚህ አይነት ዲክላሬሽን የምንጠቀም ከሆነ አርጊመንት ዲፎልት አርጊመንት እንለዋለን። ዲፎልት አርጊመንት ዳት ሚንስ እዚህ ፓስ ካላደረግን መጀመሪያ የሰጠነውን አርጊመንት ያመጣልናል ማለት ነው። ስለዚህ አይ ቲንክ ሁሉን እዚህ ጋር ያየናቸውን ሁሉንም ያየን ይመስለኛል። ኦኬ ስለዚህ ኤኒ ኩዌሽን ካለ የተለያየ ጥያቄዎች ካሉ ፕሊስ ኮመንት ላይ አስቀምጡልኝ። የኔ የተለያየ ጥያቄ ካለ ቪዲዮውን ስታዩ ደግሞ ጀስት ምንድን ነው ሳብስክራይብ እና ላይክ ማድረጋችሁን እንዳረሱ ማለት ነው። የኔ ማበረታታች ስለሆነ ቴንክ ዩ።